ከኢትዮጵያ መንግስት ጋር የሚካሄድ ድርድር ሁሉንም ባለድርሻ አካላት ያሳተፈ እንዲሆን ያቀረቡት ጥሪ በህዋት በኩል እስካሁን ተቀባይነት አለማግኘቱን 3 በትግራይ ክልል የሚንቀሳቀሱ ፓርቲዎች ገለጹ። የክልሉ ኮሙኒኬሽን ቢሮ ባወጣው መግለጫ በክልሉ የሚገኙ አንዳንድ የፖለቲካ ፓርቲዎች ትግራይ ያካሄደች ያለችውን መመከት ከማደናቀፍ ሊቆጠቡ ይገባል ብለዋል። ሙልጌታ አጽባሃ አጭር ዘገባ አለው። ሳልሳይ ወያነ ትግራይ፣ ባይቶና እንዲሁም ውድብ ናጽነት ትግራይ የተባሉ 3 የክልሉ ፓርቲዎች ባወጡት የጋራ መግለጫ በትግራይና በኢትዮጵያ መካከል የሚካሄደው ድርድር ብለው የጠሩት በትግራይ በኩል ሁሉም ያካተተ አቃፊ የሰላም ሂደት እንዲኖር ተደጋጋሚ ጥሪ ብናቀርብም እስካሁን ተቀባይ አካል አላገኘም ብለዋል። አንድ ወገን ብቻ የሚወከልበት ውይይትና የድርድር ሂደት የትግራይ ጥቅም የሚጻረር ብቻ ሳይሆን ቀጣይ የህዝቡ እድል ወደ አደገኛ አጣብቂኝ የሚያስገባ ነው ብለዋል። ፓርቲዎቹም የሚካሄደው ድርድር በኢትዮጵያ ህገ መንግስት መሰረት ያደረገ መሆን የለበትም ያሉት 3 ፓርቲዎች የኢትዮጵያ መንግስት በአለም አቀፍ ማህበረሰብ እየደረሰበት ያለው ጫና ለማቃለል ኡነተኛ ያልሆነ የሸፍጥ የሰላም ጥሪ ነው ያቀረበ ያለው በማለትም ፓርቲዎቹ ከሰዋል። ሳምንታዊ መልእክት በሚል የትግራይ ክልል ኮሙኒኬሽን ቢሮ ባወጣው መግለጫ በበኩሉም አንዳንድ የትግራይ ፖለቲካ ፓርቲዎች የትግራይ ህዝባዊ የመመከት እንቅስቃሴ ለማደናቀፍ እንቅስቃሴ ከጀመሩ ውለው አድረዋል፣ የትግራይ መንግስት ቢታገሳቸውም በተግባራቸው ቀጥለዋል ሲል ገልጿል። ለትግራይ መንግስት ህጋዊ አይደለም በማለት የትግራይ ህገ መንግስታዊ ስርዓት ፈርሷል፣ የሽግግር መንግስት መዋቀር አለበት፣ እንዲሁም ሌሎቹ የጋራ አንድነታዊ መንግስት መመስረት ይገባል የሚል የሚያነሱት ሐሳብ መረን የለቀቀ ነው በማለት አውግዞታል። ከቅርብ ጊዜ ወዲህ ደግሞ የትግራይ መንግስት የሰላም ድርድር የማካሄድ ስልጣን የለውም የሚል ክስ ያቀረቡ በተግባር የመመከት ሂደታችን በማደናቀፍ ተጠምደዋል በማለት ለፓርቲዎቹ መግለጫ የኮነነ የክልሉ የኮሙኒኬሽን ቢሮም ይህ ከጅምሩ ይበቃል መባል አለበት ብሏል። በአስቸኳይ ጊዜ አዋጅ ለሚፈጽሙት ተግባር መንግስት የታገሰው ሁሉም አቅም ለመጠቀም ካለው ፍላጎትና ፓርቲዎቹ በጊዜ ሂደት እያስተካከሉ ይሄዳሉ ከሚል የሚነሳ ነው ብሏል መግለጫው። ይህ ተግባር ለጠላት ምቹ ሁኔታ የሚፈጥር በመሆኑ ተቀባይነት የለውም ብሏል የትግራይ ክልል ኮሙኒኬሽን ቢሮ መግለጫ። ይህ ተግባር እየፈጸሙ ያሉ ያላቸውን የፖለቲካ ፓርቲዎች ግን በስም አልጠቀሰም መግለጫው። ከኢትዮጵያ መንግስት ጋር የሚደረግ ድርድር በትግራይ በኩል የሚወክሉ ሰዎች መመረጣቸው የህወሓት ቃል አቀባይ አቶ ጌታቸው ረዳ ለፈረንሳዩ ዜና አገልግሎት ትናንት መግለጻቸው ይታወቃል። ለአሜሪካ ድምጽ ሙልጌታ ጽብሃ መቀለም።